በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሰሙነ ሕማማት በረከት ዘጸሎተ ሐሙስ። ይህ ምስባክ በሕጽበተ እግር ጊዜ የሚዘመር ከዳዊት መዝሙር የተገኘ ምስባክ ነው። በመዝሙረ ዳዊት መዝሙር 23 እንዲህ ሲል ይገኛል። ወሰራይከ ማእደ በቅድሜ በአንጻሪሆሙ ለእለ ይሳቅዩኒ ወአጻሕድከ በቅብርሴ። ትርጉሙም መድኃኒታችን ኢየሱስ ክርስቶስ ከመወለዱ 1000 ዓመት በፊት የነበረው ንጉሥ ዳዊት በመንፈሰ ትንቢት ተመልክቶ አነጻኸኝ አምላኪ ሆይ በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው፣ ስለዚህ በቤትህ እስከ መጨረሻው ድረስ ካንተ ጋር እኖራለሁ ብሎ ቃል እንደገባለት ቤተ ክርስቲያናችን ያንን እያስታወሰች እንዲህ ትዘምረዋለች። በዜማ እንዲህ ይባላል። ወሰራይከ ማእደ በቅድሜ በአንጻሪሆሙ ለእለ ይሳቅዩኒ በአንጻሪሆሙ ለእለ ይሳቅዩኒ ወአጻሕድከ በቅብርሴ። ወአጻሕድከ በቅብርሴ ወይም በድርቡ ወአጻሕድከ በቅብርሴ